El lado hermano, Carrasca, Puzzle. And Ulet, Fitrat, Sost, Arat, Amist, Sedis, Rotal, Zari, Gigu, Zetai, Asir, Baka, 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 Baka. ያን ሞከረኝ ፋሚሊ ሞከረ አምፖዛ ጀምር ላይ ላይ ለለም አምስት አሳ ፈደስ አንድ ነው ሰባ አንድ ድገም ሰባ جمع جمع انت تجمع جمع انت انت انا كنت ولاد سو ستولو تولو ارات كادر زربل كادر زربل كادر زربل ቋያረ ፎር 3 4 አንድ ይሄ ኳይ ዞርም እንደ ኢብራሂም ነው አከ እንዴት ይዟልና አው በቃና ያዞና አንድ ሁለት ሶስት አራት አምስት ትክክለኛ ጎበዝ ስድስት ሰባት ና ሶስት አራት ስድስት ከነጎሉ ሰባት ስምንት ፈቃሩ ፈቃሩ ጥሩ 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 10 የት ነው ያለው 10 ፎቶ አንድ ሁለት ሶስት አምስት ስድስት ሰባት እሺ አለቀለቀ